ولكن يجب ان يكون هناك
ጽዮን ማናት ብለ ጠይቅ። ምን ነው ለያቆብ ምን ውስጥ ነው የሚቀደሱት ከተመጣ ነው ብለ ጠይቅ። ዝም ብለ የማንም የቱርክ ጫማ አረገ አክተር አናተን እየወለወለ ርምህን አትጨርስ። አትስራ አትልፋና ለራሱ ምንም የሌለው ሰውዬ የባንክ ቡክን ወስደስቱ ፊት አስተላለፈ ይሰጠ መስሏል። ቤትህን ነው የሚያሸጠ አወቃት አንተ እዚህ እሊ ልጆቹም ቢብለውት ባባታቸው ፊት አልሄድ ስላሉ እግዚአብሔርን አላከብር ስላሉ እግዚአብሔር አልተለማመጣቸው። ክብር ይሰጣል፣ ጤና ይሰጣል፣ ሰላም ይሰጣል፣ ልጆች ይሰጣል፣ ገንዘብ ይሰጣል፣ አይምሮ ይሰጣል እንጂ አይለማመጥህም እግዚአብሔር። አንተ አሁን አመስግን ስትባል እምቢ ብትል ሌላ የሚያመሰግን ሰራዊት አለው። ሳመሰግነው ሰላም ይሰማኛል የምትሉ አምላካችሁን አመስግኑ። አፍኒያና ፊናስ በቤተ መቅደስ ውስጥ ወይንም በቃል ኪዳን ታቦት ውስጥ ተንኮል ስለሰሩ እግዚአብሔር ሰይፍ አምጥቶ አልቀጠቀጣቸው፣ ዱላ አምጥቶ አልቀጠቀጣቸው፣ ሰራዊት አምጥቶ ፌዴራል አምጥቶ ጉሮሯቸውን አላነቃቸው፣ እነሱን ዝም አላቸውና በምህረቱ እየታገሳቸው በሏል። እስቲ የታገሳቸው እጆቹን አውጡ። በስቱ ትግስት የምትኖሩ ክብር ይግባ በሉታ ስለታገሰን ፍቅሩ ሰፊ ስለሆነ ቻይ ስለሆነ እኛን መሸከም የእሱ ባህሪ ስለሆነ ነው። እኛንን ወንድም መሸከም ወገን መሸከም አቅቶን የራሳችን ሰው መሸከም አቅቶን ይዘር የሚባል ብልት ሰጥተነው ወገባችንን ወገናችንን ግንባሩን ብለን የምንገለው ጨካኝ እኛ ነን። የነፍሰ ጡር ሆድ የምንቀድ እኛ ነን። ሰፈሬ ነው ቤቴ ነው እያለን እርስ በርስ የምንሳደድ እኛ ነን። እግዚአብሔር ግን መሐሪ ነው። እግዚአብሔር ግን ይቅር ባይ ነው። እግዚአብሔር ግን ቸር ነው። በየሰከንዱ የእያንዳንዳችን ኃጢአት ቢጽፍ ኖሮ እንኳን ታቦት ፊት እንኳን ቤተ መቅደሱ ሰው ፊት እንኳን የሚቆም ክብር አልነበረንም። በቀን በሌሊት በክረምት በበጋ በማግኘት በማጣት በትልቅነት በትንሽነት ፍቅሩ የማይላላ ለዘመናት የሚሸከመን መድኃኔዓለም ክብር ምስጋና ይግባው። እኛ የተነሳው ከእውቀታችን አንጻር አይደለም የምንኖረው፣ ከገንዘባችን አንጻር አይደለም የምንኖረው። አላየኸው የፈራናቸውም ሹልክ እያሉ ሲወጡ ሌሎች የሚያስፈራሩ ሲመጡ እነሱም ሹልክ ብሎ የሚሄዱበት ጊዜ ይመጣል። አትፍራ። የቀጠቀጡ ሰዎች መንገድ ላይ ብር ሲጠይቁ አላገኛቸው፣ ከስራ አባረሩ ሰዎች፣ ቤትህን መሬትህን የቀሙ ሰዎች በተራቸው ሲቀሙ አላየህም? እዚህ ምድር ላይ መኩራት ካለብን የማን ልጆች በመሆናችሁ ብቻ። ኧረ እባካችሁ ሰው መኩራት ያለበት ጊዜ ላይ አፍኒንና ፊናስን ተዋቸውና እግዚአብሔር አዲስ ሴትና እንዴት አይነት አምላክ እኮ እንደሆነ ስሞትላችሁ እንደው ዛሬ ይህን እውነት ነግሬያችሁ ልሙት። እኔ ሀና ትባላለች። ስለ ሀብቷ ስለ ንብረቷም ይኸው የማታውቁት ነገር የለም እኮ ቅድም ነግሬያችኋለሁ። ዛሬ መጡ ክርስቲያኖች ስላሉ መስማት አለባቸው። ይነት የጸጉሯ እናንተ የምትሉት የሴት ልጅ ሙሉ ነገሯ የተሟላላት ናት። መጽሐፍ ምን አለ? እግዚአብሔር ግን በሉ እስቲ ማህፀኗን ዘግቶ ነበረ። ስለዚህ ከቁንጅናዋ ቁልፍ ሊሆን አልቻለም። ገንዘብ ቁልፍ ሊሆን አልቻለም። የዘመዶቿ ብዛት ማህፀኗን ሊከፍት አልቻለም። መጣችና በዚህ ቀን በዛሬው ሰዓት እንዲህ ባለ ሁኔታ ቤተ መቅደስ መሰስ ብላ መጣችና እግዚአብሔር ሆይ ሳትናገር በከንፈሯ ብቻ የኔን የባሪያህን ነውር ሸፍን፣ የኔን የባሪያህን ጎዶሎ ሙላ፣ የኔን እባክህን ጥያቄ መልስ ብላ ሶስት ሰከንድ ሳትፈጅ አሜን ብላ ቀና ስትል ኤሊ እንደዚህ ቁጭ ብላ አንቺ ባልሽ የደገሰውን ድግስ በልተሽ ሰክረሽ ነው የምትጮሁ አላት። አይደለም፣ ያሰከረኝ ነገር ነው። ያሰከረኝ ቤት ውስጥ ያለች ሁለት የወለደች የምራቴ ስድብ ነው። ወገኖቼ፣ የሰው ስድብ ያሰከራችሁ መድኃኔዓለም በበረከት የጤና ያደርገላችሁ። በጣም ሰዎች ይሳደባሉ፣ ይናገራሉ፣ ይናገራሉ። በጣም ጎንበስ ብለን እንድንሄድ ያደረጉን ነበረ፣ ወቅተውን ነበረ፣ ጥለውን ነበረ፣ አልፈውን ነበረ። እግዚአብሔር ግን አነሳለን፣ ደግሞ ቆምን፣ ደግሞ እንመሰክርለታለን። ይህች ሴት እሺ
بروح على كل مشروع. هيك زيت مطاش بيت المقدس مسست بلا بوستش تكريزيش مطاش يتوالو لج አጣጥቶ ሰዶቹ ናንታ አቀም ይላችሁ ናንታ አቀማቹ ማልቀስ ላይ ይሁዱን በሁዱ አይዛ ሰፈር ያለባትን በቅሎ የሚባል ስድብ ይዛ በቤት ውስጥ ያለባትን የምራቷን ስድብ ተሸክማ አንገቷን ቀና አርጋ እንደሰጎን የስድብ መልስ ሳይሆን የሰጠችው ስድብን በታሪክ የሚቀየር እግዚአብሔር ጋር ቤቱ ድረስ መጣች። እግሮቻችሁን ወደዚህ ስላመጣ ባጣችሁ አመስግኑት። መጣች ኖሪ ሸፍ ኤልያ ገኛ አንቺ ስካሯን ለቀቀሽማ አላሰካ ያሰከረ ነገር ነው አለች። ከዛ ስትነግረው ምመናን ስሙኝ እግዚአብሔር በሏ ጸሎትሽን ይስማ። እንዲህ አይነት ይህን ታቦት የተሸከሙት ካህናት እኮ የጉልበት አላቸው። የአባቶቻችን መስቀል ይሄ ኃይል አለ። ዝም ብለህ ከዚህ ከሻገተ ዓለም ጋር የቤተ ክርስቲያኒቱን ክብር አታወዳደር ትችላለህ። ዓለም ሰልጥኗን በፈለግከው መንገድ መራመድ ትችላለህ። ቤተ ክርስቲያንን ግን ከራስ ኃጢአት ጋር እያወዳደርክ ከኔ በደል ጋር እያወዳደርክ ቤተ ክርስቲያንን አትናቃት። ካህኑ ሲባርካት ከዛን ሰዓት ጀምሮ ሳታዝን በደስታ በሏ ወደ ቤቷ ሄደች። ይህን ቀለናንተ ያደርገው በደስታ ወደ ቤታችን መለሰች። ብዙ ስንም ብዙ ስንም ብዙ ጥላቻ ብዙ ሀዘን ይዛችሁ የመጣችሁ የዛሬውን ቀን ሀናን የሰማ መድኃኔዓለም እናንተ ነው የስማ። እሺ የተግባባን ነው ወይ? ማርያምን በሉኝ። የአዮማ ስብሰባ እንዳታደርጉት። ቃሉን እየሰማችሁ ነው? ጠላት አፈር ይብላ፣ ሰይጣን ይሙት። ይሄ ከዛን ቀን ጀምሮ በሏ ሀና አዝና አታውቅም። ማሜ ከመጣ ጀምሮ ጉዳዩን ለማን ከነገረች በኋላ ባሏን እኮ አላገኘችውም። ደስ እያላት ይላችሁ መሰስ ብላ ስትሄድ ባሏ ከፊት ለጌት መጣ። የት ነሽ እኮ ይለዋል። አይ በሴሎ በሏ በእግዚአብሔር ቤት በመቅደሱ ነበርኩ። በየት ነበርኩ? በማን ቤት? አሁን የማን ቤት ያለ ነው? የማን ልጆች ነን? አቤት አንተ ያንተሸኝ ዛቅጽ እግዚአብሔር ጻድቃን ይበው ውስጤታ ይች እግዚአብሔር ደጅና ታይገልማችሁ 4400 ሚሊዮን ብር አትፍሻ አትስፋ ፋውንቴንም አይኖራት። እናንተ እንደምትፈልጉት ህፃናት ጌም መጫወቻ አይኖረው። እናንተ እንደምትፈልጉት ቺፕስ ቤት አይኖረው። እናንተ እንደምትፈልጉት ወይንም ዓለም እንደሚፈልገው ቆዋሮ ፑል ቤት አይኖረው። ካራምቡላ ቤት አይኖረው። እዚህ ቤት የዘላለም ህይወት ያለበት የማን ቤት ነው? እግዚአብሔር ያለበት። እንደዚህ አድርጎ አያደረሳለው። በዛን ቀን ለሊት በቃ አጠራርጌ ልንገራችሁ፣ በዛን ቀን ለሊት ቤታቸው ሄዱ። ይገባል ባል ስማ ባሎች ስሙ። እሷ ጸለያ ስትመለስ መንገድ ላይ አገኛት። ተመልሶ አብሯት ገባ ይላል ወደ ቤተ ክርስቲያን። አንተ ትሰማለህ? ይሰማሃል? ተመልሶ አብሯት ገባ። አንቺን የባረከ እግዚአብሔር የባርከኝ አላት። ኤሊ እሱንም ባረከው። በዛን ቀን ለሊት ሳሙኤል ተጸንሶ አደረ። ማህፀኗ ተከፈተ ይላል መጽሐፍ። ሀቁ ሀቁ ነው። ያለ ጸሎት የሚከፈት ነገር የለም። ይህንን ስማ ጎበዝ ከሆንክ ሽሙንሙን ብለህ እንዴት እንደምታምሩ እቤታችሁ ያለውንም ልብሳችሁን መድኃኔዓለም ይጠብቅላችሁ። ዛሬ ልብስ አቤት ጥበባ ቤት ሴቶቹ ለብሱት የጥበብ አይነት እንደው ለካኛ ለሊት እየገባን እናያችሁም እኮ እንዴት እንደሚያምሩ ወንዶቹ ነጠላቸውን ለብሰው እንዴት እንደሚያስደስቱ። ኧረ ተዋህዶ ለዘላለም ትኖር ለመራባታችሁ። አታተራሉን ተዋህዶ ለድርድር አትበቃም። እንዲህ አድርጎ የዛን ቀን ለሊት የተዘጋው ማህፀኗ ተከፍቶ ምን እያልከን ነው የምትሉ ከሆነ አፍኒንና ፊንሃስ
أوست كوتش ملو دب دب بسي تعودو إخزيابير كوتشي سامويل ناسات تجي ناسات تجي شو نعمل إخزيابير ناسات تجي إخزيابير بعال إن أنتن سلاسة فرصت نبي ملكة دوال كتشو أوست نورن ويلا استدارة يمان نمج ويلا كدازي يمان نمج ويلا كدان يمان نمج ويلا سادات يمان نمج يوانا يغل قلوت انك فات باري يعلن سبوچا دمو سلام سيول يمان مجل الكائناتو سلام سيول يمان مجل سباكيو طرو سيول يمان مجل بك ايوانا بيتا كسيان سلام على سيبان انت لانتا زيابير كلاشا يتبوشن سامو يلن نمي اساكدو كداسي قوانا سراح أكبر القدس صحاباري يسوس كريستوس كراس أغراشين سكدر تفراشين سراء تقداسيون عمبو انتية تادر قوت حق أو تاقنون دميلا ساري عرين بيتكسيان متاقبنا بس إنا يسيقان إنا شن تبقى لن استو مجر نتو نفساتشن يعني سعلا كبر لسمو يهون أكبر يهون ساموه لاتك يسوس تامتونو زيان متا በጣም የተመቀደሽ እናጣምጣ ነፍስ የሆነች እናትናት ብዙ ጊዜ በሚዲያም ስለሰማችሁት ብዙ ጊዜ ስለአስተማርኩት ሌሎችም ስለተናገሩ አልደግመውም እንጂ እስቲ ስለት ምዬ ማርያም ጋር ጉዳይ አላችሁ ስለት ምዬ ማርያም ጋር ጉዳይ አላችሁ ለማርያም ብትነግሩት ጉዳይ አላችሁ እንዴ አንሳ እንጂ ምስጥ ብትማችሁ ሷ መጣ ምን እንዳለሽ ታቃላችሁና እግዚአብሔር ሆይ ነው لأني لا بارية، وين اللي جبت سبعي؟ عم تيجي؟ إيشن آلو؟ دمنا الدرج، عندي مليون دولار مدانة لمستاج. سنت تسعود الله شو ما تيجي وكو؟ سنت تسعود الله شو؟ إسوا؟ تنا دارون نيجا ما شو؟ إسوا؟ عندي لي سبعي تيجي كشو؟ بعد كرس جاني تو تشك ما تصل قوية شنو صلوا تصل على تقوات تناو أولا تاسد أولا تاسد أولا تقول صلوا تصل على تقوات تناو كتاسي تصل على تقوات تناو هم بتعطى شو نزامة برا كجاهنا تجمعروت كريابنا تجمعروت تجوا يمشوا سامويل هاد جاك بيت مقدس زيابير متان مكان سامويل جلال إيري أيسما سامويل إيسما إيري أيسما حسابي سمال شماغيل لاي سمال اندي يالا تناغر واري سمال لانو تناغر اجزاوية سوستنگر تناغر جو روچ شوئي بنادر كي تو تلائي يما كران زينا يانسان لن يطرنت زينا كي تو تلا يانسان لن يزرق النت زينا كي تو تلا يانسان لن امين اترو امين نزي يمر رن اگر امن سمال قطام كونيا انيا سنن ناغرو يغن نارو بجر انيا سنن نارو كايون نجد تجيلا العالم لاي هنا ثوقين يهونه ملايات زرينت اندي اسكيان كشكشن درس مسمات اسكيسا قطت اندرس بديبارتمنت بزي فانو ديبارتمنت بزي مكلاكيا ديبارتمنت بزا يهوات ديبارتمنت اينا تشير جاية عدو ايتو كاندزي يت قرنت بلي قاوتو يهونو اسفا قولت بليون دولار امشيت بقولوا يالكم بتقرنات لو جاچو كفرب كف ديابير هو يتقرنات النجر كايتوبيا لاي اطفالن امشيروتنا من جنك ابو تصوت مركالچ افنينا فينانسي موتالو شراويت يالقال تبلو ديابير ميسترون لساموئيل نجرو ساموئيل من ليلي نجرو مصحف ساموئيل قداماوي مراق 3 قطر 18 لاي እቺን قال ወደ ቤታቹ ይታቹ መኪና ያላቹ መኪናቹ ላይ ለጠፉ ቤታቹ ግርግዳ ላይ ለጠፉ ጉልበት እንዲኖራቹ እሱ እግዚአብሔር ነው አለ
يوددون يا تلك استوى منه من يحلك كساش الله دعني الله كلك الله زابير بيوت أشيل لا يوددون يا تلك يسوع يدوس كون أرجو يودير كون أرجو بمتنا مسكين بعدين ميتا نعورو تكاد تلا تسرع هاتي أتنا تفاد مكنيات كريستما يا مرتو تورنا ثينة ما عندكن أبو تسيون سلرينج تشنف تمسوا تكمل تسو لا بدينا تشنف راح لا بدينا زارين يوتشو هنونيا ت لا بدينا تورم توري هنونيا تتأييك إني أنت هسه تطور إسمانه تطور ما هو كأس فلقان زملاء من لا يسمع كفافر من كذا لا يتكمل مني تكمل هسه متأييك هاي تابو تأجنا سلالة أسمنه تاري أمري سرالو فإذا ما قرر شامل تشكما يمكو تبالح من إتنا في ناس سلاحتو تشكما وسيهلو تابو تسيونين فلسطي وچو بكو تتراتشو سنادر جو إنه سراوي ثم مالك اللي جو جموده ولا نجاري من تايه ولا مداني على أمبلو كتفو ولا نجاري سورة نجيم ثمونا قريب ناقر سوي يامي متانا جنانا هيل نما كياتو قابلو ولا يامي متانا فلي كنا بر بلاشو إنه ملي نجاري وسلا بيزنس يا وراي بلاشو سلا تكلم سلا سالوس سلا سوم يا وراي نو بلاشو بعدين ياشو بسطيرو بخور هلاشو ولا مكابرنا جورو سلام ماي مولانجي سمتن سمتن سرچ دونال جنا نگر اندن سما اغزابيخ ريردا جنا نگر اسمان الله فداچو منا نگر انسو اش قرش اندي ولنا اندي سلوونه تماركو وري نگر يمطانا ل 98 عامتو شماگلي لزا ليلي لزا سمارت كاين 40 عامت بلو بچوانت بيتكريستيانن حزبنا استدادر لزا مسكين سكاين ليوچو بسو منجر سلاليدو يمطاو مكرى نغرو تابوت سيون تماركالچ ليوچو موتوال سراويت الكوال سيلو تابوت سيون تماركالچ سلالو بتابوت سيون فكر هيوتو لزلالم يصناباط ياچي بتابوت وست يالچ يا صلاته موسى بحر متاشاغرو بهداي متطفاو طلعتن ياشنفوبات سوام ماركوان زي سما شماغلي نبرنا تنغد غدو ود او تنغدو تسبر بكفات وينم بمطفو موت ياو يا لقباري مدير بطورنه تاوكا سراوي تتليلبت لجوچو بليلوبت يا شماغلي بحقات بكفات مكديات انذا اندهونه ينغيرال يا غدياچن تاوت صونغانا فلسطين الوفلي الوفلي عند غبطا من ولا شي بان عاوز يمياملك سو مدمنيا اوقات يلومنا ينسون طاوت كلاي طاوت صيونن كتاچ ادرغو يطاوت بيتاچون زغتو سيهدو طاوت سيمتو ينسون طاوت كتاچ طاوت صيون كلاي ولا دغيه كبرنا مناقاتين ادرغو አሁንስ በእንንትና ግጥባት ተከተበ ሰው ምን ታቦት አልዋል ስለ ታቦት ምን ያስጨዋል ይለኛል የመጀመሪያውን ሳታውቅ ብሎ የመጨረሻው ለታውቀው እንዱ አትችል አውቅ እኔ ምን ግን ሊቃውንት የሚነግሩን ስማ ያ ነጫጭባይ ነገረን አትስማ እሱ ያሬው ዝርስራሽ ነው እሱ መጻፉን ከየትም አላመጣው እዚህ በካታ ኮም በግብ በመድር ተጥቆ ያስቀመጡት ሁለተኛው መጻፍ ያላ ተዋህዶ ነው አጽማም ጭንቅላት አይሰራም ጃፓኖቹ የመጀመሪያም የመጨረሻ ወጫቸው የግሪስ ትምህርት ለመማር ነው አንተ ዛ ቲክቶክ ላይ ተጠፋ አሜሪካኖቹ የመጀመሪያም የመጨረሻም የሙዚየም ገሪያቸው የኢትዮጵያን ቅርስ ማስቆሚያ ነው አንተ ፌስቡክ ላይ ታኛ ፈረንጆቹ የመጨረሻው የመጀመሪያ ህልማቸው አፍሪካንና ኢትዮጵያን መቆጣጠር ነው አንተ ስመርት ተጣቆስ እዚ ህልም አወጣት አልነገረችኝ በተግስቻ እንዳት አባቶች በክብር የሰጡን እምነት ጠንቅቀህ ያዝ አትጫጫ ለምንና ልጅነትን የትም አትጨርስ
አንደሳ አሪሻ ኢየሱስ ክርስቶስ በሉስቲ እዚህ ምድር ላይ ስንት አመት ነው ነገር 33 አመት ከ3 ወር በ30 አመቱ ምን ሆነ ተጠመቀ 3 አመት ከ3 ወር አስተማረ ገረፉት ሰቀሉት ገደሉት ሞተ ክብር ይግባውና ተነሳ ክብር ይስሙ ወደ ሰማይ አርተገ ዳግም ይመጣል ስንት አመት ነው ረዚህ ምድር ላይ ግን መልስ ዝበይ ከ30 አመት በላይ ያጫችሁ ነው በማርያም ከ30 አመት በላይ አመስግኑበት አንድ ቆርባችኋል ወይ ሁልጊዜ ቤተክርስቲያን ትመጣላችሁ ወይ ንስሐ ገብተናል ወይ ኢየሱስ ክርስቶስ ለኢየሱስ ክርስቶስ ያልሆነች ምድር ለአንተ ስለማትሆንህ ቶሎ ብለን ንስሐ እንድንገባ ፍቀጅልኝ በልና ድንግል ማርያምን አመስግናት እባክህ ጊዜ በእኛ እድሜ ጦርነት በእኛ እድሜ ጭቅጭቅ በእኛ እድሜ ፖለቲካ ምን የሚያክለው ሰውዬ ስንት ሚሊዮን ብር ያለው ሰውዬ አሁንም ፓርላማ ቁጭሮ ጭቅጭቅ ላይ ለአንተ የሚሆንህ የወከልከው ይቻላል ለአንተ የሚሆንህ ነፍስ ጌታ ነው አስብበት ተሰብስበን ብቻ መበተኑ ቁም ነገር የለው አንዳንዴም ወጣ ያለውን እውነት እንስማ ጫጫታና ውካታ ብቻ እውነታውን እንቀበል እንደዚህ አድርጎ ኤሊ ቢሞት ታቦተ ጽዮን ከስር ያስቀምጧት ከላይ ሆና ተደናገጡና ችግር የለውም ብለው በደንብ አድርገው አደናትለው ጣዖታቸውን ቀጸው ታቦተ ጽዮንን ከታች የእነሱን ዳጎን ጣዖት ከላይ አድርገው ቆልፎ ሄዱ በማግስቱ ሲመጡ የእነሱ ጣዖት በማርያም ተናገሩ የእነሱ ጣዖት ወደ አንገቱ ለብቻ እጁ ለብቻ ደረቱ ለብቻ እግሩ ለብቻ ተቆማምጦ አደረ ዛሬም ይህች ቤተ መቅደስ የሚጠሉ ሰዎች በጣም ፈንታቸው የለም ዛሬም ታቦታችንን የሚሳደቡ ሰዎች በጣም ፈንታቸው የለም ትቸዋል ታቦተ ጽዮንን ውሰድልን አሉ ታቦተ ጽዮን ከፍልስጤም ሀገር 5 ከተሞች ናቸው ሁለቱ ከተሞች ጋር ስትሄድ ያላቅማቸው ሳይዋት አንድ ከተማ ህዝብ እንደዚሁም ሽቃርጎ ቢያልቅ ነው በብዙ ራእይና ትንቢት እንዲሁም ምሳሌ የወርቅ መስዋዕት አዘጋጅተው የሚያጠቡ ከብቶች አዘጋጅተው ቀንበር ያለካቸው ላሞች አዘጋጅተው ይህን በትምህርት በሰንበት ትምህርት ቤት ገብታችሁ በኮሌጅ ገብታችሁ ትምህርቱን ውሰዱ ብዙ ትርጓሜ አለ ታቦተ ጽዮን ነው አቢናዳብ ቤት ለ20 አመት ከተቀመጠች በኋላ ታቦተ ጽዮን ለ20 አመት ከተቀመጠች በኋላ በዛሬው ቀን በዚህ ዕለት ወደ ቤተ መቅደሷ ተመልሳ የገባችበት በዓል ነው እንኳን አደረሳችሁ ይሄ ቡድን ታቦት ስርዓት ይሄ ታቦት ውስጡ ጽላት አለ ጽላቱ ላይ የእግዚአብሔር ቃል አለ እቺ ነው የምናገረው ታቦቱ የጽላቱ ማደሪያ ጽላቱ የእግዚአብሔር ቃል የተጻፈበት ነው የማን ቃል ለእግዚአብሔር ስም ደግሞ ፍጥረት ሁሉ ይሰግዳል ምንም ማብራሪያ ለዚህ እንትናን ምስክር አንጠይቅም እስራኤላውያንን ያዳነችው ጣቦትን እንደዚህ እንዳከበርን ዓመተ ፍዳ ዓመተ ኩነኔ ሲያበቃ እግዚአብሔር ብሏል ዓለሙን ለማዳን ቀኑ ደረሰ ማንን መረጠ ዓለምን ለማዳን ከሰው ማንን መረጠ አባታችሁ ማንን መረጠ እመቤታችን ብሏል ቅድስት ድንግል ማርያም ወላዲተ አምላክ ስሟ ሲጠራ ደስ ካላችሁ ምልክት ነው አሁን ቅድም አነሳሁላችሁ የትምህርታችሁ ርዕስ ስማሪያ እግዚአብሔር ለጽዮን ከመቶ ሁሉም አይደሮዛ ትይቲ ምናቤ ለዓለም አሁን ይሄ ምንም በቃ
أباك فلفل واكن زب ببيديام تناجر لي بني عندي سمو كالتشا يجي لزلالم مارفينات يجي لزلالم مارفينات قد شاتالو ودي شاتالو عمس شاتالو مري شاتالو نا عدرانو غالي أنت من أسبور فهم أسوكو أتنا سياس تناجرو تقوزو سيهير زرون باس كامل النورو بسلوم دغورا بتفان كمسل نكر يجي لزلالم يا اتام حقات يا لاغنيا اورتنيا وازر سيون مريم دنگل مريم ناس كبر لسما اورن جمعي ساجد ميري لوكاس اونيل ميراف ان بوتر سازو يجمرو متون ستكدو سلم بيتاچن كبر بزو تسمعلاچو بزو تايالاچو قال يتبالى ولد ኢየሱስ ክርስቶስ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ዘመኑ ጊዜው ሲደርስ በማይጽንዋ አደረ። ይህ ጽዮን አማናዊቷ ጽዮን ድንግል ማርያም መድኃኒቱን ወለደች። መድኃኒቱን አቀፈች። መድኃኒቱን ይዛ ተሰደደች። መድኃኒቱን ይዛ ዓለም እስኪገርመው ድረስ በ15 ዓመቷ እነሆ ለዓለም መድኃኒት የሚሆን ኢየሱስ ክርስቶስን لعلم كله أستعوكك أنكو سيقاهم بلوت جامو تطوط بلا ستاك زيمن الرأي زيمن الرأي بيكينا سلامتا يتسطات دنجل مريم بيكينا ستنا قروم اسمات نقال له بيكينا سلامتا يتسطات سقايم الله بشوي بلا كيتا تانش قرنو تسي بلش ጋር ደወለለ መሬታችን ሀገራችንን ሰላም ታደርገልን
بتيجوا يا تاريخ نجمو إزاري نارجونا إزاري أمي تاجنا يننا أقسم صون نجمو إن بتكبر بتلكم هالك سليمان سليمان يدولناو منيلك أبو تسيونن يسوع يكتب بقلب إن يا الله كنا جالنا جوا أبو تسيونن كبر لابلا كاشنون الله تبت الله تبت بركة الله الله تري درس I am going to go to the house. لزلالم بسوا أدرانو يجي لما تشوفنكو السو بسوا سادم يسوا فكر دموع بني على بستا دوا الخبر لرجل ما رأينا خلونا نفهم ما نمكوا بستا كل حوطات يجي تأكل النات من يتسقى من يتكبر يالن دك نسيب ريم دام باريا قوس يا مسك النات لزلالم ننور زي ما هي رتان خلونا نتلوم المرمى توارك أجور وزارة متصوتون يعني استنى تماراتو تماراتو أي سمتا جوان نسبروا جوان استنى استجوم بلا زوية إذا كريستيان بحثنا نورو نعمان نورو نعمان نور نورو نمو بيتا كريستيان ما نمائي تبقات النبار يا بيتا كريستيان ودا جوج جاجون عمريا لقزئتنا قدست دنجل بكلي مريم ولادي تاملاك صلوتا ومرتا فقولا يعلوم مثل كلنا زوا كريستيان لعلم عالم عمين لما نوا كبروا يلجوا اترنت كورا جوا غاري هننا መሬታችን ያደረገችው ታምሬ ነው እግዚአብሔር ጽዮንን መርጧታልና ማደሪያውን ተወን ዘድ ወንዷልና እንዲህ ብሎ ይች ለዘላለም ማረፊያዬ ናት መርጫታለሁና በዚህ ኖራለሁ አለ መዝሙር 131 ቁጥር 14 እስራኤል በግብጻውያን እጅ ወድቀው በግፍና በባርነት ሲገዙ ሉል እግዚአብሔር አምላክ መገፋታቸውንና ስቃያቸውን ተመልክቶ ድንቅ በሆነ ታምራቱ በግፍ ከሚገዙአቸው የግፍ ሰዎች እጅ ታድጓቸዋል። በወሪ ዘጻት ከምዕራፍ 7 እስከ ምዕራፍ 12 ድረስ ታሪኩ ተጽፎ እንደሚገኘው 10 መቅሰፍቶችን በፈርዖንና በግብጻውያን ላይ አድርሶ በሙሴ አማካኝነት ባይር ከፍሎ አሻግሯቸዋል። እስራኤልም አምላካቸውን አውቀው ሕገ እግዚአብሔርን ጠብቀው ይኖሩ ዘንድ ታወተ ጽዮንን ኃይሉን ባሳደረበት በሙሴ አማካኝነት ልኮላቸው ለታቦቱ የሚያስፈልገውን ሥርዓት ከተሰራ በኋላ ነቢየ እግዚአብሔር ሙሴ ከእግዚአብሔር የተቀበለውን ጽላት ሲያሳርፍበት የእግዚአብሔርም ክብር ማደሪያውን እንደሞላ በዘጻት 40 30 ላይ ቅዱስ መጽሐፍ ይነግረናል። እግዚአብሔርን ለሚወዱ እንደ ሐጎሱም ለተጠሩ እንደ ልቡም እንደሚሄዱ ነገር ግን ለበጎ እንዲደረግ አውቃለሁ ተብሎ እንደተጻፈ የታወተ ጽዮን በፍልስጤማውያን እጅ መውደቅና መማረክ የእግዚአብሔር ክብር እንዲገለጥና የታወቱም ኃይል በማያምኑ ሰዎች ዙሪያ እንዲታይ ነው። ታወተ ጽዮን ታወተ ጽዮን በፍልስጤማውያን እጅ ወድቃ ሳለ ዳጎን በተባለ ቤት ታወታቸው ውስጥ አኑራዋት ነበር። ነገር ግን ዳጎን ማንንም ሳይነካው በታወቷ ኃይል ወድቆና ተሰባብሮ ተገኘ። ይህ ሁኔታ ያሳሰባቸው ፍልስጤማውያን ታወተ ጽዮንን ለመመለስ ግድ ሆነባቸው። አብረው ሊኖሩ የማይችሉ በመሆናቸው ዳጎን ራሱ እየተቆረጠ እጁም እየተሰባበረ ወደቀ።
حواريو قدوس باولوس كريستوس كبيت يلوهر غار من مسمامات اللو ويس يما يامن كما يامن غار كم يامن غار من كفل اللو لكزيابير بيت مقدسم كتاوت غار من متاقم من مسمامات اللو اندالو يكزيابير تاوت تاوت عبرو لينورو عيشلوم يكزيابير تاوت በመባል የምትታወቀው ታወተ ጽዮን ባላት አስገራሚ ኃይል ዳጎንን ከመሰባበር ባሻገር ባህረ ዮርዳኖስን ከፋፍላለች። ትንቢተ ኢያሱ ምዕራፍ 3 ቁጥር 14 የኢያሪኮን ቅጽር አፍርሳለች። ታወቱን በድፍረት ሊነካ የሞከረው ኦዛን ቀስፋለች። አንደኛ ሳሙኤል ምዕራፍ 6 ቁጥር 6 የኢቪዳራን ቤት በበረከት ሞልታለች። ንጉስ ዳዊት ለክብሯ ዘምሮላታል። ጠቢቡ ሰለሞንም በቤተ መቅደስ በክብር አኑሯታል። ፈቃድ እግዚአብሔር በመሆን ታሪኳ በአንደኛ ነገስት ምዕራፍ 10 እና በሁለተኛ ዜና ምዕራፍ 9 እንደ ተጻፈ ጊዜው ሲደርስ ኢትዮጵያዊቷ ንግስት ሳባ የሰሎሞን ጥበብ ለማየት እንደሄደችና አስፈላጊውን እጅ መንሻ እንደወሰደችለት ታሪኩ ይነግረናል። በዚያው አንጻርም እርሷን ከጠቢው ሰሎሞን እርሱ አስቦ ከሰጣት ሌላ የለመነችን ሁሉ እንዳገኘች ቅዱስ መጽሐፍ በሁለቱም የመጽሐፍ ክፍሎች እንዲህ ሲል ይነገራል። ንጉሱ ሰለሞን በገዛ እጁ ከሰጣት ሌላ የወደደችውን ሁሉ ከርሷም የለመነችውን ሁሉ ለሰባ ነገስት ሰጣት። እርሷም ተመልሳ ወደ ምድሯ ሄደች። የሳባም ንግስት ወደ ንጉሱ ከመጣች የሚበልጥ ንጉስ ሰለሞን የወደደችውን ሁሉ ከርሷም የለመነችውን ሁሉ ሰጣት። እርሷም ተመልሳ ከባሪያዎቿ ጋራ ከአገልጋዮቹ ጋራ ወደ ምድሯ ሄደች። ቅዱስ ዳዊት በታወተ ጽዮን ፊት እየዘለለ ዝማሬ እንዳዘመረ ኢትዮጵያውን ዛሬም ያለማቋረጥ እለት እለት በታወተ ጽዮን ፊት በዝማሬ በማህሌት በቅዳሴ ምስጋናቸውን ያቀርባሉ። ኢትዮጵያ ሀገር እግዚአብሔር በመባል የምትታወቀው ሀገር እግዚአብሔር ኢትዮጵያ ተብላ የምትገለጸው እግዚአብሔር ክብሩን የገለጸለትና ድንቅ ያደረገበት ታወተ ጽዮን በአክሱም ግማደ መስቀሉን በጊሸን መገኘታቸውና ቅድስት ቤተክርስቲያንም ያለም አቋረጥ ቃለ እግዚአብሔር ካመት እስከ አመት ስለምታደርሱበት ነው። ታወተ ጽዮን ወደ ኢትዮጵያ እንዴት መጣች? ታወተ ጽዮን የእግዚአብሔር ሕዝብ የተባሉ እስራኤላውያን ከገለቡና ወደ ሕገ ኦሪት የተሸጋገሩበት በእግዚአብሔር ጣቶች የተጻፉ 10ቱ ትእዛዛት የሚገኙበት ጽላት ናት። ይቺ የአምላክ ማደሪያ ታወተ ሙሴ እስከ ሰሎሞን ዘመን ድረስ ለእስራኤላውያን ኃይልና ብርታት ሆና ከብዙ መከራ ታድጋቸዋለች። ሰሎሞን በእስራኤል ላይ ከነገሰበት ግማሽ ዘመኑ በኋላ ግን በታሪካቸው ውስጥ ሲያስገቧት በርሷም ሲጠቀሙ በመጻፉ አልተጻፈም፣ ተስማምቶ አይታወቅም። ምክንያቱም ደግሞ የእግዚአብሔር ማደሪያ የሆነችው ታወተ ጽዮን ወደ ኢትዮጵያ መምጣቷ ነው። ክርስቶስ ከመወለዱ ከአንድ ሺህ ዓመት በፊት በኢትዮጵያ ነግሳ የነበረችው ንግሥተ ሳባ የሴሎ የሰሎሞንን ጥበብ ለመመልከት ወደ ኢየሩሳሌም ተጉዛ እንደነበረ በመጽሐፍ ተጽፎ እናገኛለን። ንግሥተ ሳባ በዚያ ጉዞዋ ከጠቢቡ ሰሎሞን ጋር ተገናኝታ ጠቢቡ እያደነቀች ርሷም በእንቆቅልሽ እየተፈተነች ለስድስት ወራት ያክል በእስራኤል ተቀመጠች። በዚያም ጊዜ ውስጥ
كتابي في سلامون كدام يوم نيلكن سانسانبر نجستا سابا كسرائيل قويتوا ستملس يسان نساتشو لجي تولدو عباتو لما تيك يمتان دهوانا يوك او زند ملي يميون يتعث قلبت سلامون ستات رسواميان نيزا من ملس لين دالج بحر ارتران تشاقران كاقر ودنبرك كامالي اسين او راجع مايبلا يتبالا وطالي ست درس قدامي مني لكين ولدتو ودمنا كشاكة موا وداكسون وسدا بطببنا بموغس تالاك ارقا اصدقشو باهاولت تامتو خايا ولد تامس سيمولاو جن يباتو من النتكسم بزلل لماوك عطفكو يتأييك سلنبرا بزو شمامن تنو التادروش ناسكتلا رسوان يوسداتن نقادريات تامران تامرين عدرا بلا ود ايروساليم لاكشو رسوان بغزا بكول عدرقو ايروساليم سيقبا بملاك فسوم عباتوني مسل سلانة برنا بزوج فروتشم سلاست كتلا يهاجر يوسو نقصاتشو سلامون يمتا مسلواتشو يساقر اللت نبر وريوم ودا سلامون بيتا منقستم درسو سلانة برا عباتو وططو سيمالكات يرسو لجن دوانا ليلا مليا ساياس فلقو عوكو مكنياتهم بمالكو فسوم راسوني مسلو سلانة برانو يننم راسو طبيو سلامون عباتي داويتن استاوسكو ينبلو غلسو تار كزيم غالا طبيو سلامون لجون بميقباتا كبلو استناقدو يسرايل قوانقوا بحال عيمانو تنناسرات يوك زندم ليكا كانو سادوكن بممرنت مدولت لسو استامتا تمارة بزو طببنم كباتو قسما نغرغن كتكتا متات والا اسرائيل اويان قدام يمنيلك وده هاغرو اندي ملس نغساتشون يطيقو نبر مكنياتوم دغمو كلاي اندا تغلصو عباتنا لج بملك يمساسرو نبرنا ሁለቱም በተለያዩ ቦታ ለየብቻ ሲንቀሳቀሱ ህዝቡ ለሁሉም እየሰገደ እጅ እየነሳና يتمتاتا تشغرو سلانة برانو النام لولت نوغوس مقزات هنشلم ويان توردنا السون انقسو عليام ودنا تواغر ملسو يميل سنو حاسا عمدتو تابيو سالومون جن رسون بسرا يلا يلانقسو بشام يكزيابير فكار سلالهون عندم قدامي منيلك ودنا تواغر هيدو منقس اندم يفلق በመናገሩ አማካኝነት ወደ ኢትዮጵያ ለመምጣት መዘጋጀት ጀመረ። በዚህ ወቅት ጠቢዩ ሰለሞን ልጅን ወደ መጣበት እንዲመለስ እንደጠየቃቸውኛ አደርጋለሁ። ነገር ግን ወደ ሀገሩ ሲሸኘው ብቻውን አይሆንም። እኔ የበኩል ልጅ ከዚህ እንደሚሄድ ሁሉ የናንተም የበኩል ልጅና ካህናት አብረው ወደ ኢትዮጵያ ይሄዳሉ ብሎ አዘዘ። ከዚህም በዚህም መሰረት ቀዳሚ ምኒልክ ወደ ኢትዮጵያ ሲመለስ ሊመለስ ተነሳ። 1200 እስራኤላውያን የበኩር ልጃቸውን 318 በአዛርያስ የሚመሩ ሌዋውያን ካህናትም አብረውት ጉዞ ጀመሩ። ከሄኖክ እስከ ሰሎሞን ድረስ የተጻፉ የብሉይ ኪዳን መጻሕፍት ሌሎች በርካታ ቁሳቁስ ይዘው አብረው መጣው ነበር። እስመ አርያ እግዚአብሔር ለጽዮን ወአብደራ ከመትኩኖ ማይደሮ ዛቲ ይእቲ ምራፍ ለዓለም መዝሙር 131 ቁጥር 13 የታወተ ጽዮን ኃይልና ታምር። ይህ የዛሬውቱ ዕለት ዳራ 21 ቀን መቤታችን ቅድስት ድንግል ማርያም በመላው ኦርቶዶክስ ተዋህዶ ቤተክርስቲያን
በታላቅ ክብር የምትከብርበት በዓል ነው። ቸሩ ፈጣሪያችን እግዚአብሔር ወልድ ወደዚህ ዓለም መጥቶ የሰውን ሥጋ በመልበስ እኛን ሰዎችን ከተፈረደብን የሞት ፍርድ ለማዳን በፈቃደ እግዚአብሔር በፈቃዱ ወደዚህ ዓለም መጥቶ ከብዙ ቅዱሳን አንስት መካከል እመቤታችንን ቅድስት ድንግል ማርያምን መርጦ ነው ከርሷ የተወለደው። ቸሩ ፈጣሪያችን መድኃኔዓለም ክርስቶስ እናቱ እንድትሆን ስለመረጣት እሷ ከፍጡራን በላይ ከፈጣሪ በታች ስለሆነች እኛ ሁልጊዜ እናመሰግናታለን፣ እናከብራታለን። ቅድስት ብጽዕት ነሽ እንላታለን። ቅዱሳን ጻድቃንና ሰማዕታት ስለ መልካም ሥራቸው፣ ስለ ትሩፋት ግብራቸው፣ ስለ ቅድስናቸውና በሕይወታቸው ሁሉ ልዑል እግዚአብሔርን ስላስደሰቱት እኛ ፍጡራን እናመሰግናቸዋለን፣ እናከብራቸዋለን። የጸጋ ክብርና ስግደትን እናቀርብላቸው አለን። እመቤታችንን ግን ቅድስት ድንግል ማርያም ከዚህ ሁሉ በላይ የአምላክ እናት በመሆኗ ነው የምናከብራት የምናመሰግናት። ከሁሉ በፊት ለቅድስት ድንግል ማርያም ክብርና ምስጋና ያቀረበላት በእግዚአብሔር ፊት ሁልጊዜ የሚቆመው የእግዚአብሔር ባለሟል ሊቀ መላእክት ቅዱስ ገብርኤል ነው። መልአኩ ቅዱስ ገብርኤል ከልዑል እግዚአብሔር ተልኮ ወደ እመቤታችን ወደ ቅድስት ድንግል ማርያም በሄደ ጊዜ ጸጋን የተመላሽ ሆይ ደስ ይበልሽ፣ ሰላምታ ይገባሻል፣ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ አላት። የሉቃስ ወንጌል ምዕራፍ 1 ቁጥር 28 በማለት ምስጋና አቅርቦላታል። እንደዚህ ያለ ምስጋና ከዚያም በፊት ሆነ ከዚያም በኋላ ለማንም ሴት በማንም ሰው ቀርቦ አያውቅም። እንዲሁም እመቤታችን ድንግል ማርያም አክስቷን ቅድስት ኤልሳቤጥን ልትጎበኛት በሄደሽ ጊዜ መልአኩን ቅዱስ ገብርኤል ያናገረው መንፈስ ቅዱስ በአክስቷ በኤልሳቤጥ ላይ አድሮ ልክ መልአኩ ቅዱስ ገብርኤል ያቀረበላትን ምስጋና እንዲህ ስትል አቅርባለታለች። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ልትጎበኝኝ ትመጪ ዘንድ እንዴት ይገኛል? እንዴት ይሆንልኛል? እንዴትስ ይገባኛል? አለች። የሉቃስ ወንጌል ምዕራፍ 1 ቁጥር 42 ስለዚህ ሁሉ እኛም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን የምንለው ይህም ማለት መልአኩ ቅዱስ ገብርኤል ሰላምታ ስላቀረበልሽ ወይም መልአኩ ቅዱስ ገብርኤልን አብነት አድርጌ ሰላም እልሻለሁ፣ ምስጋና አቀርብልሻለሁ ማለታችን ነው። እንግዲህ እኛ ምእመናን በየጊዜው እመቤታችንን ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና ሰላምታ ይገባሻል፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው እያልን የምናመሰግናት ምስጋናቸውን እኛም ራሳችንን ፈጥረን ሳይሆን ከመጽሐፍ ቅዱስ በሉቃስ ወንጌል እንደ ተጻፈው በመልአኩ በቅዱስ ገብርኤልና ከቅድስት ኤልሳቤት በወሰድነው ነው። በተለይ የዛሬው በዓል የእመቤታችንን የቅድስት ድንግል ማርያም ምሳሌ የሆነችው የታቦተ ጽዮን በዓል ነው። ቅዱስ አባ ሕርያቆስ ድንግል ማርያምን ባመሰገነበት የቅዳሴ ድርሰቱ ላይ አንቲ ውእቱ አንቺ የሙሴ ጽላት ነሽ ሲል ቅድስት እመቤታችንን አመስግኗታል። ጽላት የእመቤታችን ምሳሌ ናት። የእስራኤል ሕዝብ በባርነት ለብዙ ዓመታት ሲገዙና ሲሰቃዩ ከኖሩበት ከግብፅ አገር ነጻ ከወጡ በኋላ በሲና በረሃ ላሉ ሳሉ ሙሴ በደብረ ሲና በሲና ተራራ ላይ
አርባ ቀናት ጾሞና ጸልዮ ልዑል እግዚአብሔር ከአስርቱ ቃላት ትእዛዛት በግብር አምላካዊ የተጻፈበትን ጽላት ሰጠው። ታዲያ ጽላት የእመቤታችን ቃሉ ከአስሩ ቃላት የጌታ ምሳሌ ናቸው። ቃሉ በግብር አምላካዊ እንደተገኘ ቃለ እግዚአብሔር ወልድም ከእመቤታችን ያለ ዘር አብሲ መገኘቱ መወለዱ ምሳሌ ነው። የሙሴ ጽላት የእስራኤል ሕዝብ በሽግራቸው ጊዜ ሁሉ ከአይዛብና ከአረማውያን ጋር ባደረጓቸው ጦርነት ጊዜ ሁሉ ታቦተ ጽዮን ትረዳቸው እንደነበረ በብሉይ ኪዳን በብዙ ቦታ ተጽፎ ይገኛል። የእስራኤል ሕዝብ አርባ ዓመታት በምድረ በዳ ሲንከራተቱ ከቆዩ በኋላ በእግዚአብሔር ረድኤትና ቸርነት ወደ እስራኤል ምድር እንደገቡ ከፍልስጤማውያንም ከአማሊቃውያንና ከአሞራውያን ጋር ያለሰለሰ ጦርነት አድርገዋል። በእነዚህም ጦርነቶች ጊዜ ታቦተ ጽዮን በየጦር ግንባሩ ረድታቸዋለች። አንድ ጊዜ እስራኤላውያን ፍልስጤማውያንን ለመዋጋት ወጥተው ሳለ የፍልስጤማውያን ጦር ኃይሉ እስራኤላውያን ድል በማግኘቱ ወይም በማሸነፉ 4000 የሚሆኑ የእስራኤላውያን ሰራዊት ተገደሉባቸው። በዚህ ጊዜ የእስራኤላውያን መሪዎች በጠላታቸው ድል ሆነው ያ ሁሉ ሕዝብ ያለቀባቸው እግዚአብሔር ከነርሱ ጋር ባለመሆኑ ስለሆነ የቃል ኪዳኑን ታቦት ማለት ታቦተ ጽዮንን ወደ ጦር ሰፈር እንድትመጣ አደረጉ። ታቦተ ጽዮን እስራኤላውያን ወደ ሰፈሩበት ሰፈር በደረሰች ጊዜ ምድር እስከምትናወጥ ድረስ ታላቅ ልልታና ሆታ ሆነ። ይህንንም ሆታና ልልታ ፍልስጤማውያን በሰሙ ጊዜ እጅግ ደነገጡ። የቃል ኪዳኑም ታቦት ወደ እስራኤላውያን ሰፈር መምጣቱን ባወቁ ጊዜ ፍልስጤማውያን እጅግ ፈሩ፣ ደነገጡም፣ ጠነከሩም፣ ለመዋጋት ቁርጥ ሐሳብ አደረጉ። ፍልስጤማውያንም ጠንክረው በመዋጋታቸው የእስራኤልን ጦር እንደገና ድል አድርገው 30,000 የእስራኤልን ወታደሮች ገደሉ። ታቦተ ጽዮንም ተማረከች። ሁለቱ የካህኑ የኤሊ ልጆች አፍኒንና ፊናስ ተገደሉ። ሽማግሌው ካህኑ ኤሊ የታቦተ ጽዮንን መማረክ በሰማ ጊዜ ደንግጦ ከወንበሩ ላይ ወድቆ ሞተ። አንደኛ ሳሙኤል ምዕራፍ 4:7 ፍልስጤማውያንም ታቦተ ጽዮንን ከማረኩ በኋላ ዳጎን ተብሎ በተጠራው ጣዖታቸው ቤተ ጣዖት አስገብተው ከምስሉ ወይም ከጣዖቱ ጎን አስቀመጧት። በማግስቱ ማለዳ ወደ ጣዖቱ ቤት ገብተው ሲመለከቱ የዳጎን ምስል በታቦተ ጽዮን ፊት በግንባሩ ተደፍቶ አገኙት። በዚያም ተገረሙና ተናደው የዳጎንን ምስል አንስተው ቀድሞ በነበረበት ስፍራ አቆመውትም ሄዱ። በተከታይ ቀንም ማለዳ ሄደው ሲመለከቱ የዳጎን ምስል አሁንም በታቦተ ጽዮን ፊት እንደገና ወድቆ አገኙት። በዚህም ጊዜ የጣዖቱ የዳጎን ራስና ሁለት እጆቹ ተቆርጠው አገኟቸው። ከዚህም በኋላ ታቦተ ጽዮን ተማርካ በነበረችበት ቦታ በአስገድዶ አካባቢ ባሉት ሕዝቦች ላይ ከባድ የእንባጭ ወይም መቅሰፍት ስለወረደባቸው ሕዝቦቹ እጅግ በጣም
تجنقوا سلازيم تعوتا سيوانين ودتا لأيو بطاوچ وسادوات خنوان بهيدا چبت بطاهولو هزوون بباچنا ويم ببشتا بليلا بشتام تاسچنق جمر سلازيم هزو بمچنق اچو تعوتا سيوان كزيابا مكاكلا اچو ندهتنور خلو معتفكو سلاثا لغو تعوتا سيوانين ودها اگروا ملسو بسرق اللارغو لاقوات يتعوتا سيوان هايل اندزي نبر زاريم يمن ناكفرو بال تعوتا سيوان بفلسطين مدر لاي يسراجون دنك تامراتنو يتعوتا سيوان مساري ونجو كدست دنجل ماريام نبيتاتشنم لم يوداتنا لم يكبرات هلو تلالك تامراتن سرالك رديتوانا بركتوا تساتالك انجدي بعدو بسلامنا بفكر يتينا بعد يادر قلين يمريتاتشن يكدست رنجل ماريام رديتوا بركتوا اما لجنتوا قولا جنغاريهون آمين. Amen.
Thank you.
Maria,